እግዚአብሔር አምላክ ለዚህ ለተና ሰዓት ይህንን ታላቅ ምስራሽ ለመስማት እግዚአብሔር ስላበቃን በእውነቱ እጅግ በጣም ደስ ብሎኛል። ምእመናን ሁላችሁም በእያላችሁበት ሆናችሁ ይህንን መርሃ ግብር የምትከታተሉ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ክቡር ሊቀ ካህናት፣ የተከበራችሁ አበው ካህናት፣ እንዲሁም የሰበካ ጉባኤ አባላት፣ በሩቅም ሆናችሁ ይህንን መርሃ ግብር የምትከታተሉ ምእመናን በሙሉ፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ በእውነት ዛሬ እግዚአብሔር የቤተ ክርስቲያናችን ክብር የገለጠበት እለት ነው። በእርግጥ ይቺ ቤተ ክርስቲያን ክብሯ በክርስቶስ ደም የተመሰረተች በመሆኑ ከተመሰረተችበት ጊዜ ጀምሮ በዓለም ላይ እያንጸባረቀች የምትኖር ናት። የዚህ ቤተ ክርስቲያን መሰረቷ ኢየሱስ ክርስቶስ ነው። የሚነገረውም ወንጌለ መንግስት የእግዚአብሔር መንግስት ነው። በዚህ የሚሰበከው በምድር ያለች የእግዚአብሔር መንግስት ሰማያዊት የእግዚአብሔር መንግስት ናት። ስለዚህ የእግዚአብሔር የሆነ ሁሉ ወደዚህ መጥቶ አምልኮተ እግዚአብሔር እያፈጸመ ድል አድርገው ወደ መጨረሻው ወደ ሰማያዊ ክብራቸው የተሸጋገሩትን ደጅ እየጠና በዚህች ቤተ ክርስቲያን ፈጣሪውን ያገለግላል። ኋላም ጥሪ ሲደርሰው ከዚህች ቤተ ክርስቲያን ወደ ላይኛዋ ቤተ ክርስቲያን ይጓዛል። ስለዚህ ይህች ቤተ ክርስቲያን በሕገ ክርስቶስ የተመሰረተች ስለሆነ ከላይ ቅዱስ ሲኖዶስ አለ፣ ዝቅ ሲል ሀገረ ስብከት አለ፣ ዝቅ ሲል ሰበካ ጉባኤ አለ፣ አጥቢያ ቤተ ክርስቲያን። በዚህ ነው በቃለ ዓዋዲ በቀኖና ቤተ ክርስቲያን የምትመራ ነች። ስለዚህ ቅድም ወንድማችን ቃለ ሕይወት ያሰማልን በእውነቱ ሊቀ መንበራችን የቤተ ክርስቲያን ሕግ የቤተ ክርስቲያን ቀኖና ሁልጊዜ በቤተ ክርስቲያን ሊቃውንት በቤተ ክርስቲያን አባቶች ተዋረዱን ቅደም ተከተሉን ይዞ መፍትሄ የሚያገኝ እንጂ እንዲሁ ዝም ብሎ በአድማ የሚፈታ ነገር የለም። ስለዚህ እግዚአብሔር አምላክ የቤተ ክርስቲያናችንን ክብር አናስነካም ብለን ብዙ ውጣ ውረድ ቢገጥመንም የማታ ማታ በእውነት የካናዳ መንግስት ፀሐይ መንግስት ነው። ካናዳ ሕግ የሚከበርበት ትልቅ አገር እግዚአብሔር ሰው ይውጣለት። በጣም ነው ደስ ያለኝ። እንደዚህ ነው ሕግ በሕግ ሁሉ ነገር በትክክል ሲፈታ ደስ ይላል ወገኖች። ይህ ሕገ እግዚአብሔር ይህ የሃይማኖት ጉዳይ ጥያቄ ካለ በሊቀ ጳጳሱ ይወሰናል። ከሊቀ ጳጳሱ ካለፈ ወደ ቅዱስ ሲኖዶስ ይጓዛል እንጂ የክርሚናል አይደለም፣ ወንጀል አይደለም፣ ወደ ስጋዊ ዳኛ አይሄድም። እባካችሁ እናንተ ሰዎች ጥያቄ ካላችሁ ጥያቄያችሁን በአግባቡ ለቤተ ክርስቲያን አቅርቡ ብዬ ነበረ። ነገር ግን የተነሱበት ዓላማ ሌላ ስለነበረ እግዚአብሔር አምላክ አሳፍሮልኛል። በእውነቱ ደስ ብሎኛል። ነገር ግን ለነሱም ልብ ይስጣቸው፣ ከእንግዲህም ወዲህ ተምረው በእውነት እግዚአብሔር አምላክ አጥፍተናል፣ እንደው ትክክል አልነበረም የተጓዝንበት ብለው ደግሞ እሱን ይቅርታ የሚጠይቁበትን ልቡና ይስጣቸው ነው የሚለው። እኔ ተመልከቱ፣ በእውነት ባለኝ ስልጣን አሟጥቼ አልተጠቀምኩም። ብዙ ተብያለሁ። ሊቀ ጳጳሱ ትክክል አይደሉም፣ እሳቸው የወሰኑትን አንቀበልም፣ የውጩ ሲኖዶስ ትክክል አይደለም፣ ያልተባለ ነገር የለም። በዚህ ቤተ ክርስቲያን ወገኖች በእውነት ነገረ ቅዱሳን ሲነገርባት የሚኖር ዓመት እስከ ዓመት ጸሎተ ዕጣን የማይታጎልባት
ሁሉ የመጣ ሁሉ በሐሜት በምን ሲሰሙ የነበሩ ሰዎች እዚህ መጥተው አልቅሰው ንስሐ ገብተው እንደው በስሚ ስሚ የሰማነው ለካ እንደው ክፉ መንፈስ ነው። ልክ እንደ አብርሃም ከተመሳቀለ ጎዳና ሆኖ እንግዳ ይቀበል ነበር። ሰይጣን ቀንቶ አረ ለማ አብርሃም እንግዳ መቀበሉን ትቶ እንግዳ ሲመጣ እየደበደበ ማባረር ጀምሯል ብሎ አወራበት። ተመልከቱ አሁን እቺ ቤተ ክርስቲያን አመት እስከ አመት ነው ምላችሁ፣ አመት እስከ አመት ከታምረ ማርያም ጀምሮ ገድለ ቅዱሳን፣ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ፣ ገድለ ጊዮርጊስ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ እንደገና ደግሞ ስንክሳር በየዕለቱ፣ ሌላው ደግሞ በየወሩ የሚመጡ እነ አቡነ አረጋዊ እኒህ በአመት የሚከበሩ ቅዱሳን፣ እነሱ ሁሉ በየቀኑ ስማቸው ይጠራል። ለምን? የአባታቸው ቤት ነዋ የተጋደሉባት። ሁሉም በየስጦታቸው ለእግዚአብሔር ብዙ ገል የፈጸሙለት ለሱ ስለሆነ በቤቴና በቅጽሬ የማይጠፋ መታሰቢያ ሰጣቸዋለሁ ስላለ በአባታቸው ቤት ቅዱሳን ይከብራሉ፣ ስማቸው ይነገራል። ይቺ የአባታቸው ቤት ነች። ስለዚህ ወገኖች በዚች ቤተ ክርስቲያን ይቺ ቤተ ክርስቲያን የኔ ናት የምንላት የክርስቶስ ነች፣ የክርስቶስ ነች። ማንኛችንም የተጠራንበትን ፈጽመን ወደ ማያልፈው ደግሞ እግዚአብሔር ወደ ጠራን እንሄዳለን እንጂ እኔ እዚህ ቦታ ገንዘብ አዋጥቻለሁና አሁን አገር ለቅቄ ልሄድ ስለሆነ በሉ ገንዘቤን ይህን ያህል ይደርሰኛል አይባልም። በጣም ነውር ነው። እና የካናዳ መንግስት በእውነት የህግ አገር ስለሆነ ሁሉን ነገር በደንብ መርምረው የለም። ይሄ ቤተ ክርስቲያኗ ከላይ በመዋቅሯ ህግ ስላላት በህጓ እነዚህ ሰዎች ህጉን አናሟላም ስላሉ ሊቀ ጳጳሱ ከወሰኑባቸው የሊቀ ጳጳሱ ውሳኔ ይጸናል ብለው በመወሰናቸው እጅግ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። ይሄ ነው መንገዱ ወገኖች፣ ይሄ ነው። በምድር ያሰራችሁት በሰማይ የታሰረ እንደው ሌላው ቀርቶ ውግዘት እኮ አላወገዝኳቸውም። እዚህ ረብሻ ለመፍጠር እንደውም ብዙ አብያተ ክርስቲያናት እየተጠቀሱ እንደ ለንደን ደብረ ጽዮን፣ እንደ ገሌ፣ እንደ አትላንታ እንከፍላታለን እንለያታለን እያሉ ሲፎክሩ የለም የለም፣ ቤተ ክርስቲያንማ የእግዚአብሔር ስለሆነች አትከፈልም። ይህ እንግዲህ ህግ ይለየናል። በሉ አሁን እዚህ ረብሻ ከምትፈጥሩበት አካባቢ እንዳትመጡ። ነገር ግን በሀገረ ስብከቴ አላገድኳቸውም። ሁሉም ቦታ ደብዳቤ ጽፎ ገሌና ገሌ የሚባሉ እንዳይደርሱ ማለት ይቻል ነበረ። ክርስትና ይዣለሁ ማለት እችል ነበረ። ለምን? እስከ መጨረሻው መብቴ ነውና። ነገር ግን አላደረግኩም። አባት ከልጁ ጋር ቢጣላ ከቤት ይውጣልኝ ለጊዜው ሀይኔ እንደዋል ይላል እንጂ ሀጎት ካክስት እንደው ለምን ሄድክ ወደ ሌላ ለምን ሄድክ አይልም፣ ወይ ደግሞ አንስቼ ልግደልም አይልም። እኔ ውግዘትን እንደ ግድያ ነው የምቆጥረው። ስለዚህ አላወገዝኳቸውም። ነገር ግን ህግና ስርዓት እንዲይዙ በህግ ነው የተወሰነባቸው። አሁንም ህጉ ጸንቷል። እግዚአብሔር አምላክ ይክበር ይመስገን። ሊቀ ካህናት በእውነቱ ከልጅነት ጀምሮ ይችን ቤተ ክርስቲያን ብዙ መከራ አይተው ምእመናንን ይዘው እነ ቄሰ ገበዝ ህይወት በእውነት እስካሁን ድረስ በነፃ ሌት ተቀን 24 ሰዓት የሚያገለግሉ የሰበካ ጉባኤ በነፃ ምንም የማይከፈላቸው ነገር ግን እግዚአብሔርን እያገለገሉ እግዚአብሔር ደግሞ ቤታቸውን በበረከት እየመላ በእውነት ደስ በሚል ሁኔታ ይችን ቤተ ክርስቲያን እዚህ አድርሰዋል። እንኳን ደስ አለዎት። ጸሎትዎት ተሰምቷል። በእውነት ያልተናገሩት ነገር ነበረ፣ እንደው ልናገረው እስቲ። በቀደም ይህንን ከመስማቴ በፊት በተኝቼ በህልሜ ሊቀ ካህናት በር ያንኳኳሉ እና ኋላ ማነው ሊቀ ካህናት ነኝ ስከፍትላቸው፣ አይ ዩኒቨርሲቲ ገብቼ ፈተና ተሰጥቶኝ ዳሽ ሙላ ነው እና እንደው ይህ ቸግሮኝ ይሉኛል። እስቲ ስጡኝ ብዬ ሳየው ከ ብሎ ዳሽ ወ ብሎ ዳሽ ነው።
አይ ማ ቀላል ነው ከደነ ሰማያተ ስኑ ወመላም ምትረስባቲው ብለው ይሙሉት አልኳቸው። አሁን ስተረጉመው ግን ሲተረጎም ከደነ ሰማያተ ስኑ ክብሩ ሰማያትን ሞላ ወመላስ ምትረስባቲው ጌትነቱን በምድር የዚህ ቤተ ክርስቲያን ክብሩ በዓለም ታወቀ። ከዛሬ ጀምሮ መንበረ ብርሃን ቅድስት ማርያም እንደው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በውጭ ያለች እንደ ኤምባሲ ሆና ተጠቃሽ ሆና እንዱ በህግ የምትቀመጥ በጣም እንዲያሉ ችግር ፈጣሪዎች እንኳን ቢመጡ እንደ ህግ የምትጠቀስ ሆና ስለ እንደው እግዚአብሔር ነው ይሄንን ያከናወነውና ቤተክርስቲያን የቤተክርስቲያናችን ክብር በሚገባ ተንጸባርቋል። ስሟ ጎድፎ ነበረ። ስሟ እንዱ አንዳንድ ሰዎች ቤተ ማርያም ሄዳችሁ አባል እንዳትሆኑ ይያሉም እንዱ ዘበኛ የቆሙም ነበሩ። እኛ ታግሰናቸው ነው እንጂ ዘበኝነት የት ነው ማርያም ሄዳችሁ እንዳትመዘገቡ። ይሄ በእውነት የእመቤታችን ጠላትነት ነው። እና ስለዚህ በእውነት የቤተክርስቲያናችን ክብር በዓለም ላይ ተንጸባርቋል፣ ታውቋል። የእግዚአብሔር ክብር፣ የእግዚአብሔር ጌትነት፣ የእግዚአብሔር ህግ ከብሯል። እንደው በእውነት እውነት ነጻ ታወጣችኋለች ባለው ነጻ ወጥተናል። ደስ ብሎኛል ወገኖቼ። ካናዳን ሰው ይውጣለት። በእውነት የካናዳ መንግስት በእውነት ጥሩ መንግስት ነው። ጥሩ ለህግ የተገዛ ህግን በአግባቡ በተማሩ ሰዎች በትክክለኛ ሰዎች ስለ ህግ ዋጋ በሚሰጡ ሰዎች ነው ህግን የሚያስተረጉምና በእውነት እኛ ይሄ ከአቅማችን በላይ ነው። ቤተ ክርስቲያኗ በራሷ ህግ የምትተዳደር ስለሆነ እናንተ ያቀረበችው ጥያቄ ከቤተ ክርስቲያን ህግ ጋር አይጣጣምም ወግዱ ብሎ ነው ያሰናበተልኝና እግዚአብሔር አምላክ ይክበር ይመስገን። ወንድማችን ዶክተር በእውነቱ እንኳን ደስ አለ እንኳን ለዚህ አበቃ። ምክትል ነው የተባልከው ደግሞ ወደፊት ዋናው ሆነ እንድታገለግል እግዚአብሔር አምላክ ፈቃዱ ይሁንልን። ወላዲታ አምላክ በእውነት መንበረ ብርሃን ብርሃን ሆናለችና ደስ ብሎኛል። ምዕመናን እንኳን ደስ አላችሁ። ወላዲታ አምላክ እንኳን እውነቱ ትክክለኛው ይፋ ወጥቶ የግራ የተጋባችሁ ሁሉ ከዛሬ ጀምሮ በእውነቱ ወደ ልባችሁ ተመለሱ። ቤተ ክርስቲያኗ ትክክለኛ አቋም ይዛ በቃለ አዋዲ የምትመራ የአባገሌ አይደለች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በቃ በቃለ አዋዲ በሕገ ቤተ ክርስቲያን የተመሰረተች ለዚህ ለሊቀ ካህናት በእውነቱ ይህንን በእውነት አመሰግናለሁ። ይሄ ነው የረዳን። በቃለ አዋዲ መስርተው ቤተ ክርስቲያንን አባላ ምዕመናንን ይዘው እዚህ በመድረ ችግር በመጣ ጊዜ ዋናው ከኢትዮጵያ ነው በእንግሊዝኛ ተተርጉሞ የመጣልን ሕገ ቤተ ክርስቲያኑ ያን ሲያይ ነው እንዴ ይሄማ በጣም እንደው ስንዱ ቤተ ክርስቲያን አይደለች እንዴ ብሎ በቃ ይሄ ትክክል ነው ያለውና እግዚአብሔር አምላክ እንኳን ለዚህ አበቃን። የሰበካ ጉባኤ አባላት በእውነት በእውነት ቤታችሁን በበረከት ይምላልን። በጣም ብዙ ደከማችሁ፣ ብዙ ተንገላታችሁ። እኛን በመካከል ለመለያየት ብዙ የተሞከረ ነበረ። ካህናቱ በእውነት እግዚአብሔር ክህነታችሁን ይባርክ። ጥሩ ጥሩ ካህናት አላችሁ። ደከመን ሰለቸን ማትሉ አባ ዲሜጥሮስ እንደው ዝም ብሎ እዚህ ካናዳ መጥቶ እንደው ደብረ ሊባኖስን እኮ ነው ያቋቋመብን። እንደው ሁልጊዜ ይሄማ እንደው ገዳም አይደለ እንደሚሉ ሰዎች አሉ። አንዳንድ ቀን ለእንግድነት መጥተው እርብስማም ይሄማ እንዴት አድርጎ ይቻላል በውጭ ሀገር ተቀምጦ። የለም የቤተ ክርስቲያን ህግና ስርዓት ይሄ ነው። ጸሎት ነው ትልቁ። በዚህ ምድር ላይ ሲኖር የቅዱሳን ስም እንዲመሰከርባት፣ የእግዚአብሔር ቸርነት እንዲነገርባት፣ ስጋ ወልድ እግዚአብሔር እንዲፈተትባት። ተመልከቱ አሁን እንዴት የመሰሉ ዲያቆናት እና አባ ኪሮስ እንደው በእውነት ምን የመሰሉ ዲያቆናት አሁን እንዴት እያደረጉ እየፈለፈሉልን ነውና እግዚአብሔር አምላክ ቤተ ክርስቲያናችን አሁንም እንደው ከፈተና ይጠብቅልን። በእርግጥ ቤተ ክርስቲያን ከፈተና ወጥታ አታውቅም፣ ግን ፈተናውን በድል አድራጊነት ነው የምትወጣው። ለምን? መሰረቷ ክርስቶስ ነው። መሰረቷ ያው ዘንሙ ዝናማት ዝናማት ዘነሙ ነፋሳት ነፈሱ
ጎረፈ ቤቱን ገፈው ግን ሊነቃነቅ አልቻለም ለምን እስመድ ይበኩ ተሳረረ በአለት ላይ ተመስርቷልና አለት የተባለው ክርስቶስ ነው ኮኩስ ክርስቶስ ወጡ በክርስቶስም የታነጸችው ቤተክርስቲያን አባቶች ቅዱሳን ሊቃነ ጳጳሳት ባርከው ባንምሮተ እድ ከዚህ ዓለም ቤት ለይተው የእግዚአብሔር ቤት ያደረጓት ስለሆነ ስለዚህ በዚህ ቤተክርስቲያን መታችሁ ምትጸልዩ ትከብራላችሁ መታችሁ ምትሳሉ ስለታችሁ ይሰማል ለምን የእግዚአብሔር ቤት ስለሆነ ይሄ የእግዚአብሔር ጆሮ ዛቲት ይወታለ ሰማይ ይቺ የሰማይ በርና ተብላለችና ስለዚህ ወንድሞቼ ወገኖቼ ግራ የተጋባችሁ ለካ እንደው ትክክል አልነበርንም ብላችሁ ወደ ልባችሁ እንድትመለሱ እንደገና ሆነ ይሄ ደግሞ ባጠቃላይ በካናዳ ላለ አብያተ ክርስቲያናት ሁሉ ምሳሌና ጥቅስ የሆነ የሚጠቀስ ህግ ነው በእውነቱ የተከናወነልን በጣም ደስ ብሎኛል እግዚአብሔር ይጠብቃችሁ እግዚአብሔር ይባርካችሁ ካናዳን ይጠብቅ ሀገራችን ኢትዮጵያን ይጠብቅ ዓለሙን ሁሉ በመረቱ ይጎብኝልን እግዚአብሔር ይጠብቅልን